ዶክተር ሰላም ነው? ጓደኛሽ በጣም ጎበዝ ቴራፒስት ነው። እሱን አማክሩት ብላ ይላከች። አክቹሊ እኔ ውስልሽ ብቻሽ በላንት አክቹሊ። አረ እነዚህ ሰዎች ቴራፒስት መስያቸው አሉ መሰለኝ። የቤቱ ጽዳት እንደሆንኩኝ ያላወቁ። ባልሽ ባሪ እንዴት ነው? አረ ዶክተር አይናፋም እንዴ? መጀመሪያ ላይ እኮ ስንተዋወቅ ጠብር ግፍ ይያለ ነበር። በቃ እንደፈለኩት ነበር የሚሆነልኝ። ከዛ እጁ ካስገባኝ በኋላ ግን ቀኑ ሙሉ ስለፋስ ደክሞላለሁ። ገብቼ ቤቱን ስራ እንሰራለት ነው የሚፈልገው። እኔ ሰራተኛ እንደሆነሽ እንፈልግ እንዴ? አዎ መስራት ግዴታ። አረ ባክሽ ባልዩ አንዴ ብቻ ላናግር አንዴ። ይኸውልህ ገና ሲሽኑ ከመጀመሩ እየተሸነፍክ ነው ያለው። ጥሩ ነጥቦች እያነሳሽ ነው እየተሸነፍክ ነው ያለው። በዚህ ከቀጠልክ ልክ ነሽ ልላት ነው። ትንሽ ካልኳት ቤት አታስቀምጥ። ስለዚህ ሀሳቤን እንድቀይር እንረዳዳ። ይኸውላችሁ በትዳር ውስጥ የቤት ስራ ውስጥ የምትሰራው ሴት ልጅ ነች። ወንዱ ውጭ ሰርቶ ነው የሚመለሰው። ከዛም ድጋሚ መስራት የለበትም። ዶክተር እኔ ቀኑ ሙሉ ስሰራው ይሄ ማታም ገብቼ መስራት አለብኝ? ሴት ወደ ጓዳ ወንድ ወደ ሜዳ ነው የሚባለው አባባሉ ራሱ አይደለም እንዴ? ባህላችን ነው። በባህላችን ሴቷ ነች ስራው የምትሰራው፣ የቤት ውስጥ ስራው። አንቺ አስቢ እስኪ፣ እኔ ስራ ደግሞ ይመጥቼ ሊጥ ምናምን እዚህ ጓዳ ስንጎዳጎድልሽ አይታየሽ? ብቻ መስራት አለብኝ። ትሰራታለሽ፣ ያንቺ ስራ ነው። ሚስትየዋ እንዴት አናግርሽ? ይኸውልሽ እየተሸነፍሽ ነው ያለሽ። ጥሩ ጥሩ ሀሳቦች እያነሳ ነው፣ ወደ እሱ እያገደለ ነው ሀሳቤ። እና ልክ ነህ ካልኩት ደግሞ ቤት ያስቸግርሻል። እና ግን ከተረዳዳን ሀሳቤ ሊቀየር ይችላሉ። ምን ላይ ነበር ያቆም ነው? ሴት ወደ ጓዳ ወንድ ወደ ሜዳ። እሱ ያለፈበት ባህል ነው። እሱ ያለፈበት ባህል ነው። አሁን እኩልነት ነው። ወንድና ሴት እኩል ናቸው። በዚህ ጊዜ እንደ ድሮ አይደለም። ገብተህ እቃ ታጥባለህ፣ እንጀራ ተጋግሮልሃል፣ ቋቋው ተቀምጧል፣ እሱ ታጥባለህ፣ የሚጠረግ ቤት አለ፣ ይወለወላል፣ ሸረሪት ታነሳለህ፣ እስጦት ታጥባለህ። ኖርናት ወሲባዊ ግንኙነታችሁ እንዴት ነው? ወይላ እሱ ሊኖ ሳሽ ስማ፣ አጃክሱ ግን ትገዛለህ። ሰማኸኝ አይደለ? ባልየው አንዴ ውጭ እናውራ። ይህ ሰውዬ ከሁለታችን ምን ሲወስድ ነበረው? እኔ ብቻ እኮ እራሱ በጣም ብዙ ነው የሰጠሁት። እኔ እኮ ነኝ ጥፋተኛ። ሌላው ነገር ይሁን አንኩኝ ሙያ ያለሽም ቢያንስ ወጥ መስራታችን በቃ ታዋራኝ ጸጥ በለኝ። እኔ ምንም ማርቆ ነገር የለም። ሁሌ እየወጣ ብሬን እየበተንክ ትመጣለህ። ብር መጨረስ ራስ ወጥቶ ስራ አለ። እኔ ለፍስኪ ባልየው አንዴ ውጭ ላናግር። አረ ተው የዚህማ